መንግስት በፕሪቶሪያ የተደረሰውን የሰላም ስምምነት በዘላቂነት እየሰራ መሆኑን አስታወቀ። የሴኩሪቲ ስተዲስ የተሰኘው ተቋም ከኦፕን ሶሳይቲ አፍሪካ ጋር በመተባበር የግጭት ማቆም ስምምነት ወደ ሁሉ አቀፍ ሀገራዊ ሰላም ሽግግር በሚል መሪ ሐሳብ የምክክር መድረክ እያካሄደ ነው። የምክክር መድረኩን እየተከታተለ የሚገኘው ባልደረባችን ዘመን በየነ በቀጥታ መስመራችን ላይ ይገኛል። ዘመን እንደምን ውለሃል? መረጃዎችን ብትነግረን። አመሰግናለሁ ምንይችል። እንዴት አረፈራችሁ ተመልካቾቻችን? እንግዲህ በዛሬው ዕለት የግጭት ማቆም ስምምነትን ወደ ሁሉን አቀፍ ሀገራዊ ሰላም ማሸጋገር በሚል ርዕስ የምክክር መድረክ እየተካሄደ ነው። ቀደም ሲል እንደጠቀስከው ይሄን የምክክር መድረክ ያዘጋጁት ኢንስቲትዩት ፎር ሴኩሪቲ ስተዲስ ከኦፕን ሶሳይቲ አፍሪካ ጋር በመተባበር ነው ይሄ መድረክ የተዘጋጀው። እንግዲህ እንደሚታወቀው የኢትዮጵያ መንግስት ከህዋት ጋር አስቀድሞ በደቡብ አፍሪካ ፕሪቶሪያ ቀጣም በኬንያ እንደዚሁ ናይሮቢ ስምምነት መድረሳቸው ይታወቃል። ስምምነቱን ተከትሎም የተለያዩ ተግባራት እየተከናወኑ ነው የሚገኙት። እንግዲህ ይህንን ስምምነት ወደ ዘላቂ ሰላም ለማሸጋገር ያለመ የምክክር መድረክ ነው የተዘጋጀው። የምክክር መድረኩ ዋና አላማም ከዚህ ምክክር መድረክ የሚገኙ ሐሳቦችን በፖሊሲ ደረጃ ለመንግስት ግባት እንዲሆን ለማቅረብ ወይም ለሚመከተው አካል ግባት እንዲሆን ለማቅረብ ያለመ የምክክር መድረክ ነው የተዘጋጀው። እንግዲህ በምክክር መድረኩ ላይ የተገኙት የሰላም ሚኒስትር ዴታ አቶ ታዬ ደንዳ እንደገለጹት ከሆነ እንግዲህ መንግስት ከስምምነቱ በኋላ ስምምነቱ የተደረሰባቸው ስምምነቶች ተፈጻሚ እንዲሆኑ የተለያዩ ተግባራት እየተከናወኑ እንደሆነ አንስተዋል። ከዚህ ውስጥም የተለያዩ መሰረታዊ አገልግሎቶች በትግራይ ክልል መጀመራቸው እንደዚሁም ደግሞ የሰብአዊ እርዳታ ወደ ክልሉ እየገባ መሆኑን አንስተዋል። እንግዲህ ይህ የሰላም ስምምነት ይሄኛውን ሂደት ካለፈ በኋላ እንግዲህ መንግስት የታድሶ ኮሚሽን በማቋቋም ደግሞ በጦርነቱ ወቅት ተሳታፊ የነበሩ ዜጎችን ወደ ቀድሞ መደበኛ ህይወታቸው እንዲመለሱ ለማድረግ ይህንን ኮሚሽን በማቋቋም ወደ ስራ መግባቱንም እንደዚሁ አንስተዋል። እንግዲህ ይህን ስራ እንዳለ ከጎን ለጎን ደግሞ እንደዚሁ የሽግግር ፍትህ እንዲኖር ለማድረግ በመንግስት በኩል እንቅስቃሴዎች መጀመራቸውንም እንደዚሁ አቶ ታዬ ደንዳ አንስተዋል። በተጨማሪም ደግሞ ሰላም ሚኒስቴር አጠቃላይ ሀገራዊ መግባባትን ለማስፈን እንደዚሁም የሰላም ፖሊሲ በማዘጋጀት ላይ እንደሚገኝም አንስተዋል። እንግዲህ ሀገራዊ ምክክር መድረኩም ለዚህ የዘላቂ ሰላም መስፈን አንዱ ግባት እንደሆነ ነው የተነሳው። ይሄ ሀገራዊ ምክክር መድረክ ደግሞ እንግዲህ በቀጣይ ወራቶች እንደሚጀመር የሚጠበቅ እንደሆነም እንደዚሁ ተናግረዋል ማለት ነው። እንግዲህ በአጠቃላይ በዚህ የዘላቂ ሰላም ለማሸጋገር በሚደረገው ምክክር መድረክ ላይ አስቀድሞ አንድ ጥናት ቀርቦ ነበረ። ጥናቱ እንግዲህ ከ2018 እንደ አውሮፓውያን አቆጣጠር ወይም በእኛ ደግሞ ከ2010 ዓመተ ምህረት ጀምሮ በኢትዮጵያ ላይ የተፈጠሩ ዋና ዋና የሚባሉ ግጭቶች መነሻቸው ምንድነው የሚለውን እና በምን መልኩ የተከናወኑ ነበሩ የሚሉ የመነሻ ሐሳብ ጥናት ቀርቦ እዛ ላይ ውይይት ተደርጓል። እንግዲህ በቀጣይ ደግሞ እንደዚሁ የታድሶ ኮሚሽኑ ስራዎች እንደዚሁም ደግሞ ሀገራዊ ምክክር መግባባት ስራዎች ምን መምሰል አለባቸው፣ የሽግግር ፍትሁ ምን መምሰል አለበት በሚሉ መሰል ጉዳዮች ላይ ሐሳብ የሚኖር ይሆናል ማለት ነው። እንግዲህ ከዚህ ባሻገር ሀገራዊ መግባባትን ለመፍጠር በአጠቃላይ የሰላም ሚኒስቴር እየሰራቸው ያሉን ስራዎች ከእንደዚህ አይነት ተቋማት ጋር ደግሞ እንደዚሁ ሐሳቦችን በመቀበል ይህንን የታለመውን ዘላቂ ሰላም ለማስፈን እንደሚሰሩ ነው የገለጹት። ይህ ተቋምም በተለይ ኢንስቲትዩት ፎር ሴኩሪቲ ስተዲስ በአጠቃላይ በኢትዮጵያ አሁን ያለውን ወቅታዊ ሁኔታዎችን በተለያዩ ባለሙያዎች ጥናት በማስደረግ እንግዲህ ግብዓት የሚሆን ፖሊሲዎች ለፖሊሲ ግብዓት የሚሆን ሐሳቦችን በማውጣት ላይ ነው የሚገኘው ማለት ነው። እንግዲህ ተቋሙ በቀጣይ በዛሬና ነገ ቆይታው አጠቃላይ በመድረኩ የሚነሱ ሐሳቦችን በመድረኩ ላይ የተለያዩ የፖለቲካ ፓርቲ ኃላፊዎች እንደዚሁም ከሲቪክ ሶሳይቲ የመጡ ባለሙያዎችና ምሁራኖች ጭምር የተሳተፉበት እንደመሆኑ አጠቃላይ አገሪቷ በዚህ ዘላቂ ሰላም ለማስፈን በሚደረገው ጥረት ውስጥ ምን ምን ነገሮች መነሳት አለባቸው፣ ምን ምን ነገሮች መካተት አለባቸው የሚለውን ነገር በመሰብሰብ ለፖሊሲ ግብዓት የሚሆኑ ሐሳቦችን አውጥቶ ለባለድርሻ አካሉ ይሰጣል ተብሎ ነው የሚጠበቀው። በአሁኑ ለእኔ ያለኝ መረጃ ይህን ይመስላል። ምንችል ወደ አንተ ባልደረባችን ዘመን በየነ ለመረጃዎች እናመሰግናለን። መልካም ቀን ይሁንልህ።